ሰላም ጤና ይስጥልን የተከበራችሁ ቤተሰቦቻችን እንደምን አላችሁ? እኛ ሰላም ነን እግዚአብሔር ይመስገን። በእያላችሁበት ሰላምና ፍቅር ምቾት ለእናንተ እንዲሆንላችሁ እንመኛለን። በዛሬ ቆይታችን ወደ እናንተ ማድረሳችሁ በጣም የሚገርምና አዲስ የሆነ ሐሳብ ነው። እስከ መጨረሻው እንደምታዳምጡኝ ተስፋ አደርጋለሁ። አዲስ የገባችሁ ሰብስክራይብ አድርጉ፣ ሌሎቻችሁ ሼር ላይክ አድርጉ ከተመቻችሁ። እንግዲህ ወደ ሐሳቡ ስናልፍ ስለ መርዛማ ወንዶችን የምናወራው በነገራችን ላይ በዚህ ዓለም ላይ በጣም በጎ የሚባለው ሰው ነው። እንዲሁም ደግሞ በጣም ጨካኝ የሚባለው ኢቭን ከእንስሳት በላይ እንኳን የሰው ልጅ መሆናቸውን እየተነገረ ይገኛል። ስለዚህ ጥሩ ወንዶች እንዳሉ መልካም ወንዶች እንዳሉ ሁላ መርዛማ የሆኑ የእባብን ያህል መርዛማ የሆኑ ወንዶች እንዳሉ መረዳት መቻል አለብን። ስለዚህ እነዚህ ወንዶች ምን አይነት ነገር ያደርጋሉ? ባህሪያቸው ምን አይነት ነው? እንደዚህ አይነት ሰዎች በእኛ ዙሪያ ካሉ ራሳችንን እንዴት አድርገን መጠበቅ እንችላለን የሚለው ላይ አሪፍ ሐሳብ አደርሳችኋለሁ። እነዚህ ነገሮች በነገራችን ላይ በአብዛኛው ለወንድ ይሁን እንጂ አንዳንድ ሴቶችም ደግሞ እንደዚህ አይነት ባህሪ ያላቸው አሉ። ከነሱ ሰዎችን መጠበቅ ራሳችንን መጠበቅ በጣም አስፈላጊ ነው። እንግዲህ በየጊዜው አንዲት ሴት እሷ ብቻ የምትጎዳ ከሆነ እና ያ ሰው ደግሞ የሚጎዳት ሰው የሚስተካከል ካልሆነ ማድረግ ያለባት ሰውየውን ለመቀየር መሞከር ሳይሆን ራሷን ማስተካከል ወይም ደግሞ የራሷን አቀራረብ ማስተካከል እጅግ በጣም ጠቃሚ ነው። እንግዲህ መጥፎ ባህሪን ማወቅ የመጀመሪያው ስቴፕ ነው። ከመጥፎ ሰዎች ለማራቅ የመጀመሪያው ነገር መጥፎ ባህሪያቸውን ማወቅ ነው። ይሄ ደግሞ ጉዳቱን ለመቀነስ ያስችላል። ምን ነገር ላይ መጥፎ እንደሆኑ ማወቅ እና ከዛ ነገር መጠንቀቅ ጉዳቱን እንዲቀንስ ያደርገናል። የነሱን ባህሪ መቀየር የማይቻልበት ጊዜ ላይ ከደረስን ራሳችንን ማስተካከል ነው እንጂ እነሱን ለመቀየር ትኩረት ማድረግ የለብንም። አንዳንድ ወንድ ግን የሚቀየር ወንድ ካለ ለመቀየር ጥረት ማድረግ በጣም አስፈላጊ ነው። ነገር ግን ብለሹ ለማይቀየር ወንድ ግን የሱን ባህሪ ሳይሆን የራስሽን ባህሪ ማስተካከል በጣም አሪፍ ነው። መርዛማ ሰዎች ብዙ ነገር ያደርጋሉ። ሰውን በሰዎች ፊት ለማዋረድ፣ ሰዎችን ዝቅ ለማድረግ፣ በተለይ እህቶቻችን ለትንሽ ሆነው እንዲታዩ ለማድረግ ያደርጋሉ። ስለዚህ እነዚህ ሰዎች ለመከላከልና በእነሱ ተጽዕኖ ስር ላለመውደቅ 12 ባህሪያት አላቸው። እነዚህ አይነት ባህሪዎች ሲያሳዩ ደግሞ ምን ማድረግ አለብን የሚለውን እንመልከት። የመጀመሪያው ባህሪያቸው አይጨበጥም። የእባብ የሆነ ወንድ ልጅ ባህሪያቸው አይጨበጥም። ለምሳሌ ዛሬ ሰው ይሆኑና ነገ አውሬ ይሆናሉ። ዛሬ ፍቅር በፍቅር ያረግሽና ነገ ኩርፊያ በኩርፊያ ይሆናል። ምን ሆነ ነው ዛሬ ከፋ ወይም የተናደድክብኝ ስትዩ ምንም የሚለመስ ምንም ምክንያት የለውም። አጥፍተሽ እንኳን ቢሆን ቢያኮርፍ እሺ ምክንያታዊ ነው። ምንም ሳይሆን ዛሬ ሰው ነገ አውሬ የሚያደርገውን ሰው ምን ማድረግ ይቻላል? ይህን ስትመለከች እንግዲህ የብዙ እህቶቻችን ችግር እኔ የተመለከትኩትን ልንገራችሁ። ባህሪያቸውን ሲቀያይሩባችሁ ወንዶች ይቅርታ ነው የምትጠይቁት። ቶሎ ብላችሁ ይቅርታ ማላችሁ ጥሩ ነው፣ ፈጣሪም ይፈልጋል። ነገር ግን ሳታጠፊ ይቅርታ መጠየቅ ምን ማለት ነው? ከዛ ደግሞ ምን ያደርጋሉ? ብዙ እህቶቻችን ለማስደሰት ጥረት ያደርጋሉ። ገንዘብ ይሰጣሉ፣ የሆነ ነገር ያዝናኑታል፣ ያባብሉታል፣ ያሽሞነሙኑታል። ይህ ነገር ወንዱን የበለጠ እንዲባልግና የበለጠ ደግሞ ጭንቅላትሽ ላይ እንዲወጣ ያደርጋል። ስለዚህ ባህሪውን ለሚቀየርብሽ ወንድ ምንም ሳታጠፊ ምንም ሳታረዩ እንደዚህ ለሚቀያየር ወንድ ምንም አይነት ይቅርታ ወይም ደግሞ ምንም ለማስደሰት ጥረት ማድረግ የለብሽም። ይሄ ነው መፍትሄው። እንግዲህ ዝም ማለቱ ወይም ማለፉ አሪፍ ነው። ሁለተኛ ባህሪያቸው ለመቆጣጠር ይሞክራሉ። ወጣሽ ገባሽ፣ እዚህ ሄድሽ፣ እንደዚህ ያደሽ፣ ገንዘብሽን አጠፋሽ፣ ገንዘብሽን በእኔ አርጊው፣ እንደዚህ አይነት ነገሮች ነው እባብ የሆኑ ወንዶች ባህሪ እንትን የሚሉት ማለት ነው። ከዛ በኋላ ምን ይላሉ? ይህንን ማድረገው እኮ ላንቺ ብዬ ነው ይልሻል። ለራሱ ጥቅም ያደረጋቸውን ነገሮች ላንቺ ነው ብዬ ይልሻል። ለምሳሌ አንድ ተወሰነ ብር እንዲያስቀምጥ የሰጠሽውን ብር ቢያጠፋ ያጠፋውት እኮ ላንቺ ብዬ ነው። ምን ማለት ነው? ይሄ ነገር በጣም አጸያፊ ነገር ነው። ስለዚህ ይሄ ነገር መቀበል የለብንም ማለት ነው። ባንቺ ለማመካኘት መሞከር ተገቢ አይደለም። ሶስተኛ ባህሪያቸው ችግራቸውን አይቀበሉም። ብዙ ወንዶች እንደዚህ አይነት ባህሪ ያላቸው ወንዶች ችግራቸውን አይቀበሉም። ለምሳሌ መስታወት እንመለከት። መስታወት ያሳየንን የራሳችንን መልክ መልሶ ነው የሚያሳየን። እባብ የሆነ ወንድም ደግሞ የሚያደርገው ነገር ምንድነው? በራሱ ጊዜ የፈጠረውን ችግር ባንቺ ላይ ያላክክብሻል ማለት ነው። በልቶ ባንቺ ላይ ማበስ ማለት ነው። ለምሳሌ አንዳንድ እህቶቻችን እንደነገሩን ከሆነ
መጥፎ ቃላት ተናግሮሽ ወይም መጥፎ ነገር አድርጎብሽ አበሳጭቶሽ ትንሽ ቆይቶ አንቺ ከኔ ጋር ችግር አለብሽ እንዴ ለምን ትናደጃለሽ ምናምን ይልሻል። እንግዲህ ማን ነው ዝም የሚለው መጥፎ ነገር ሲደረግበት ወይም መጥፎ ነገር ሲያጋጥመው ዝም የሚል ሰው ያለ አይመስለኝም። ስለዚህ ነገሩን ወደ አንቺ ይከረብታል ማለት ነው። ይሄ በጣም መርዛማ የሆነ ወንድ ባህሪ ነው። ስለዚህ መፍትሄው ምንድነው? እንደዚህ ሲያደርግብሽ ማብራራት አይጠበቅብሽም፣ ማረጋገጥ አይጠበቅብሽም። መጥፎ ነገር ካደረገብሽ መጥፎ ነገር አድርጋል ብለሽ እቅጩን መንገር ነው እንጂ መከራከር አያስፈልግም። ሌላው የእንደዚህ አይነት ባህሪ ወንዶች ባህሪ ምንድነው? እኔን ወይም የሆነ ነገር ምረጭ ይልሻል። ይሄ እኔ በጣም የሚያጸይፈኝ ነገር ቢኖር ይሄ ነው አንዱ። ለምሳሌ እኔን ወይም እናትሽን ወይም አባትሽን ምረጭ። እናትሽ ሌላ አባትሽ ሌላ ምንም የሚያገናኘው ነገር የለም። እዚህ ጋር ፍቅረኛሽ ወይም ባልሽ ሊሆን ይችላል። እሱ ሌላ የህይወትሽ አካል ነው እንጂ ከእናትሽ ከአባትሽ ጋር ምን አገናኘው? እነሱ አሳድጎሻል። እንዴት ነው የምታማርጨው? ማማረጥ እኮ የሚመሳሰሉ ነገሮችን ነው የምናመራረጠው እንጂ ጭራሽ የማይገናኝ ነገር ማማረጥ ይሄ ተገቢ ነገር አይደለም። ወይኔ ትምህርትሽን ምረጪ፣ ትምህርትሽን አቋርጪ። ይሄ እባብ የሆነ ወንድ ባህሪ ነው። ወይኔ ወይ ስራሽን ደግሞ ምረጪ። ምን ማለት ነው? ስራሽን መተው አለብሽ እንዴ? የተሰደርሽበት ብዙ መከራ ያየሽበት ብዙ ወጪ ያወጣሽበት ነገር ነው ይችላል። ስለዚህ ይሄ ጥሩ አይደለም። በእንደዚህ አይነት ጊዜ ምርጫ ሲያቀርብልሽ ጭራሽ መስማማት እንደሌለብሽ መከራከር ሳይሆን መስማማት እንደማትቺ እቅጩ መናገር አለብሽ። አምስተኛ የእንደዚህ አይነት ወንዶች ባህሪ ይቅርታ አይጠይቁም። ለምሳሌ የሆነ ጥፋት ካጠፋ ላጠፋው ነገር መዋሸት ነው። እንደዚህ ሆኜ እንደዚህ ወጥቼ እንደዚህ ሆኜ ብሎ ነው የሚነግርሽ እንጂ አጥፍቻለሁና ይቅርታ ብሎ አይጠይቅም። ስለዚህ ያደረገውን ጥፋት በትክክል አሁን ይቅርታ ካልተቀበለ አንቺ እውነትን ውጠሽ የምትይጅበት ምንም አይነት አማራጭ የለም። ስለዚህ ውስጥሽ ሳያምን ከመጣላ ከመጨቃጨቅ ብለሽ ነገሮችን ማስቀመጥ የበለጠ እንደዚህ አይነት ነገሮችን እየደጋገመ ሄዶ በኋላ ላይ ችግር ላይ ሊከትሽ ይችላል ማለት ነው። ስድስተኛ የቶክሲክ ወይም ደግሞ ይሄ እባብ የሆነ ወንድ መርዛማ የሆነ ወንድ ባህሪ የችግር አንድ አካል ነው። አንድ ችግር በአንቺ ህይወት ውስጥ ሲፈጠር ችግሩን አብሮሽ ነው የፈጠረው። ለምሳሌ ከትዳር በፊት ወሲፍ መፈጸም አልፈልግም ብለሽው ዜና በቃ ችግር የለውም ምናምን ብሎ እንደዚህ አይነት ነገር ውስጥ ካስገባሽ በኋላ ስታረግጂ አረገዝኩ ስትይ አልሰማሽም የሚልሽ ወንድ ይሄ በጣም መጥፎ ወንድ ነው። ለምን መሰላችሁ? በደስታ ጊዜ ወይም ደግሞ በጥቅም ጊዜ አብሮሽ ይሆንና በችግር ጊዜ ደግሞ አብሮሽ የማይጋፈጥ ወንድ ሊሆንሽ አይችልም። ሌላው ከዚህ ጋር የተያያዘው እንግዲህ አንቺ በህይወትሽ ችግር እንደሚያጋጥምሽ ደግሞ ስኬት ያጋጥምሻልና ሲሳካልሽ ስኬትሽን ዝቅ የሚያደርግ ደስ የማይለው ከሆነ ይህ ሰው እሱ ባለበት ደረጃ እንድትወርጂ ነው የፈለገው ማለት ነው። በራሱ መጠን ሊያጨማድድሽ ይፈልጋል ማለት ነው። ስለዚህ አንቺ ተሳካልሽም አልተሳካልሽም የሱ ማረጋገጫ አያስፈልግሽም። በቃ ወይም ኢቨን የሰዎች ማረጋገጫ ተሳክቶልሻል አልተሳካልሽም ብለው ሊነግሩሽ አይገባም። ስለዚህ ማረጋገጫ የምታገኙ ከራስሽ መሆኑን መመልከት መቻል አለብሽ ማለት ነው። ሰባተኛ ሐሳብ አያስጨርስሽም። ሐሳብ የማያስጨርሰው በጣም እኔ አንዱ ከምጠላቸው ሰዎች አንዱ ነው። ለምሳሌ ስልክ አያነሳም፣ ቴክስት አይመልስልሽም፣ የሆነ ሐሳብ ጀምረሽ አትጨርሱም፣ ትጨቃጨቃላችሁ። በእንደዚህ አይነት ነገር ላይ ነው እንግዲህ ጊዜያችሁን የምታጠፉት ማለት ነው። አንዳንዴ ስልክና ቴክስት ሳይመልስልሽ ሲቀር በተለይ ተራርቃችሁ የምትገኙ ሰዎች ይሄ ሰው ምን ሆኖ ነው? ታሞ ነው? ሞቶ ነው? ታስሮ ነው ብለሽ ትጨነቂያለሽ። አንድ ወንድ በትክክል ላንቺ የሚያስብ ከሆነ ስለሱ እንድታስቢ እንድትጨነቂ አያደርግሽም። ያለበትን ሁኔታ ይነግርሻል ማለት ነው። ስምንተኛ ላይ መርዝ በማር ታውሶ የሚባል አስተሳሰብ አለ። ሲናገር በጣም ጥሩ አነጋገር ይመስላል። ነገር ግን በውስጡ የሚያስተላልፈው ስሜት እና መልእክት እጅግ በጣም የሚያስጠላ የሚሆንበት ጊዜ አለ። ለምሳሌ አንድ ወንድ የት ነበርሽ ቢልሽ የት ነበርሽ መጥፎ ሁለቱ ቃላቶች መጥፎ አይደሉም። የት እና ነበርሽ ምንም መጥፎ ቃል አይደለም። ግን በውስጡ የሚሸከመው ነገር አለ። በውስጡ ስትዞሪ ነው ያልሽው፣ መልካም ቦታ አትውይም የሚልና መጥፎ ነገሮችን በውስጡ የተሸከመ ነገር ነው። ስለዚህ መርዛማ የሆኑ ሰዎች በውስጣቸው መርዝ ተሸክመው ነገር ግን
መርዛቸውን የሚያስተላልፉት ደግሞ በሚጣፍጥ ወይም ደግሞ ጥሩ በመሰለ ነገር መሆኑን እንመለከታለን። 9ኛ ላይ መፍትሄ እንዳያገኝ ያደርጋል። አንድ ነገር ስታወሩ ማለት ነው። አንቺ የሆነ ችግር አጋጥሞሽ ወይም ደግሞ በህይወታችሁ ላይ መፍታት ያለባችሁ ነገር ካለ እሱ መነጋገር ብትፈልጊ በንግግሩ ክርክር ያበዛል። ዴን አንቺ ራስሽን ለመከላከል ስትፈልጊ ችግሩ ሳትፈቱት አንድ ነጥብ ላይ ሳትመጡ ጊዜ ባከንና ሳትነጋገሩ ያልፋል ማለት ነው። ሌላው መናገር የፈለግሽውን ሳይሆን አነጋገርሽ ላይ ትኩረት ያደርጋል። መርዛማው እንደምንለው ማለት ነው። አንቺ መናገር የፈለግሽው ነገር አለ፣ ነገር ግን አነጋገርሽ እንደዚህ ነው፣ ትሁት አይደለሽም፣ ተሳደብሽ፣ እንደዚህ ያርሽ ሊልሽ ይችላል። ወንድ ልጅ የሴት ልጅን ምን ተናገረሽ ነው እንጂ እንዴት ተናገረሽ ብሎ ማየት መቻል የለበት። ወንድ ነው መጠንቀቅ ያለበት ለሴት ልጅ ሲናገር አነጋገሩን ማሳመር ነው እንጂ ንግግሩን በደንብ ካየ በኋላ ማለት ነው። 11ኛ ላይ ባህሪው ማስፋት፣ ማባባስ፣ ማጋጋል፣ ማካበድ አይነት ባህሪዎች እንመለከትበታለን። ለምሳሌ አንድ ነገር ስታረጊ አንቺ ሁሌ እንደዚህ ታረጊያለሽ፣ ምንም ነገር አድርግሽ አታቂም፣ እንደዚህ አይነት ስሜት የሚሰብሩና ስሜትን የሚነኩ አነጋገሮች እንመለከትበታለን ማለት ነውና ይሄ መርዛማ የሆነ ሰው ባህሪ ነው። መጨረሻ ላይ የምነግራችሁ ደግሞ ይተችሻል። ትችት ማንኛችንም አንወድም። ነገር ግን አንድ ሰው ባህሪው እንዲያስተካክል ችግሩ እንዲያስተካክል ከፈለግን በለሰለሰ ቋንቋና ሊያስተምረው በሚችል መልኩ መሆን አለበት እንጂ በሰዎች ፊት ለፊት ወይም ደግሞ ፊት ለፊት ስንተቸው የበለጠ ችግሩን ወይም ደግሞ እውነታውን ወደ ውስጡ አይወስድም ማለት ነው። ስለዚህ በመተቸት አንቺ ትንሽ እንደሆንሽ እንደማትቺ ብቃት እንደሌለሽ አድርጎ ትንሽ ያደርግሻል። ትንሽ ያደረገሽ ደግሞ ትንሽ ስለፈጸምሽ ነው ወይም ትንሽ ችግር ስላደረግሽ ነው እንጂ ከባድ የሚባል ችግር ስለፈጠርሽ አይደለም። ስለዚህ ይሄን ባህሪ ያላቸው ሰዎች ከነዚህ አይነት ሰዎች መጠንቀቅ መቻል አለብን የሚል ሐሳብ አለኝ። መጨረሻ ላይ እንግዲህ የማጠቃለለው እንደዚህ አይነት ለሚያደርጉ ሰዎች እሺ ማለት የለብሽም፣ እንቢ በማለት አስተሳሰቡን መመለስ አለብሽ። ለራስሽ መተማመን መቻል አለብሽ። ትናንሽ ችግሮችም ከፈጠርሽ ስተትሽም የምትቀበይ ሰው መሆን አለብሽ። ለምታረጋቸው ነገሮች ደግሞ የወንድ ማረጋገጫ የምትፈልጊ ሰው መሆን የለብሽም የሚል ሐሳብ አለ። እስቲ በዚህ ላይ እናንተ ያጋጠማችሁን ነገር ንገሩን። ስላዳመጣችሁ እናመሰግናለን። በሌላ ጠቃሚ ቪዲዮ እንገናኛለን። መልካም ጊዜ ለእናንተ ለወንድሞቼ እላለሁ። ቴንክ ዩ